ሰላም ጤና ይስጥልን ተመልካቾቻችን አሁን የደረሰን መረጃ አለ ኢሳትን በተመለከተ የቢቢሲ የተለያዩ ቋንቋዎች አገልግሎት በቅርቡ ያወጡትን ዘገባ ቢቢሲ ማረሚያ በማውጣት በሁሉም ዘገባዎች የወጣውን መረጃ ማስተካከሉ ታውቋል። የቢቢሲ ዓለም አቀፍ ዳይሬክተር ጄሚ አንገስ ለኢሳት በጻፉት ደብዳቤ የወጣው ዘገባ ማረሚያ እንደተደረገበት የሚገልጽ ነው። ይህን በተመለከተ አበበ ገላው ጉዳዩን እየተከታተለው ነው። አበበ ምንድነው የሆነው ስለ ነገር? እንግዲህ ከዚህ ፊት እንደምናስታውሰው ቢቢሲ ኢሳትን በተመለከተ አንድ ዘገባ አውጥቶ ነበር ከዚህ ከቪዲዮ ጋር በተገናኘ። ያ ቪዲዮ እንግዲህ በኢሳት የተዘጋጀ ሳይሆን ሌሎች አዘጋጆች ያሰራጩት በተለይ በማህበራዊ ድረገጽ በስፋት የተሰራጨ ቪዲዮ ነው። ግን ደግሞ ኢሳት ያንን ቪዲዮ ተጠቅሞ ነበር ወዲያው ግን ማረሚያ ደግሞ አውጣን ያ የተሳሳተና ትክክለኛ ያልሆነ ቪዲዮ እንደነበር በማወቃችን ወዲያው ነው ያወረነው። እንግዲህ የቪዲዮው እንትን ምንድነው በዚህ በኦሮሚያና በሶማሌ ክልል ኗሪዎች አካባቢ በነበረው ግጭት ምክንያት ግድያ የሚያሳይ ነው እና ሰዎች ወደ መቃብሩ ሲገፉ ያሳያል። ጥሩ ቪዲዮ አልነበረም። እኛ በርግጥ ያንን ቪዲዮ እንደናስተላልፈው እንደማይገባ እኛም ደግሞ ብናቀም እና ያስተላልፉትም ሰዎች አጣርተው ያ አይነት ቪዲዮ መተላለፍ እንዳልነበረ እኛም ወዲያው ነው ያወቅነው። ወዲያው ነው ማስተካከያ ያደረግነው። እንግዲህ የሚዲያ ተቋማት በየጊዜው አልፎ አልፎ ሊሳሳቱ የሚችሉበት ሁኔታ እንዳለ ይታወቃል። ቢቢሲ ራሱ በርካታ ስህተቶች እየሰራ በየጊዜው ማስተካከያዎችና ይቅርታ ይጠይቃል። ስለዚህ እኛም ይሄን ማስተካከያ ያደረግንበት ነገር ቢቢሲ በኖቬምበር 12 በተለያዩ ቋንቋዎች ይሄ በአፍሪካ ዙሪያ የተከናወኑ በተለይ ከዚህ ከፌክ ኒውስ ጋር የግንኙነት ያላቸው ዘገባዎች ዘርዝሮ አውጥቶ ነበር። አንዱ ይሄንን አርጎ አስቀምጦት ነበር እና እዛ ላይ ትክክለኛ ባልሆነ መንገድ ነበር ያስቀመጡት። አንደኛ ቪዲዮው ኢሳት እንዳዘጋጀው አድርገው ነው ያቀረቡት። ሆን ተብሎ በሚመስል ሁኔታ ነው ያቀረበው እና ይሄንኛ ትክክለኛ ዘገባ እንዳልሆነ በመግለጽ በዝርዝር እኔ ራሴ ነኝ ጻፍኩት። በኖቬምበር 14 ለቢቢሲ ዳይሬክተር ጀነራል ሚስተር ቶኒ ሆል ደብዳቤ ጽፈን ነበር ትክክለኛ እንዳልሆነ አዘጋገቡም የተዛባ እንደሆነ እና ቢቢሲ ማረሚያ ማድረግ ይገባዋል ብለን ጽፈን ነበር። ዛሬ ምላሽ ተሰጥቶናል። ምላሽ የሰጡት የቢቢሲ ወርልድ ሰርቪስ ዳይሬክተር እና ኤዲቶሪያል ዳይሬክተር ናቸው። በሁለት ኃላፊነት ነው የሚሰሩት። ጄሚ አንገስ የሚባሉት ትልቅ የቢቢሲ ኃላፊ ናቸው። እሳቸው ምላሽ ሰጥተው ማስተካከያ አድርገናል በእነዚህ በተላለፉት ቋንቋዎች እንግሊዘኛ፣ ትግርኛ፣ ኦሮምኛ፣ አማርኛ በእነዚህ ቋንቋዎች ላይ ሁሉ ግልጽ ለማድረግ ሞክረዋል። ማስተካከያውንም አይቼዋለሁ አንተም አይተዋል። ምንድነው ያሉት? ኢሳት ይሄንን ቪዲዮ አላዘጋጀውም ፕሮዲስ አላረጋውም እና ይሄ ማስተካከያ ሊደረግልን ያስፈልጋል ብለው ግልጽ በሆነ ሁኔታ አስቀምጠዋል ማለት ነው። ማስተካከያ ይላል ዲሴምበር 23 ብለዋል። ቀኑን የተሳሳቱት ይመስለኛል። ቀኑን የተሳሳተ ነው። ኖቬምበር 23 ለማለት ፈልገው ነው። ኖቬምበር 23 ለማለት ነው። ይህ ጽሁፍ የኢሳት ቴሌቪዥን ቪዲዮን አለማቀናበሩን ወይም ቪዲዮ ሐሰተኛ መሆኑን ያወቀ እንዳላሰራጨ ግልጽ ለማድረግ ማስተካከያ ተደርጎበታል ይላል። ይሄ በአማርኛው የቢቢሲ ዘገባ ላይ የወጣ ማስተካከያ ነው። አዎ፣ ተመሳሳይ ማስተካከያዎች በእንግሊዘኛውም ላይ በኦሮምኛውም ላይ በትግርኛውም ላይ ተደርጓል። በሁሉም ቋንቋዎች ተደርጓል። ይሄ ግን በይፋ መገለጽ አልነበረበትም ማለት እዛው አርካይቭ ውስጥ ያለ ማስተካከያ ነው የተደረገበትና ይሄን ስህተት መስራታቸውን በይፋ መግለጽ አልነበረባቸውም። በይፋ ይሄን ማስተካከል እንዳለባቸው ጠይቀናቸዋል። አይ ሆፕ መልሰው ያንን ያረጋሉ ብለን እናምናለን። ግን በእኛ በኩል እያረግን ያለ ነው ምንድነው ጉዳዩን ወደ ጠበቃ ወስደናል። ምክንያቱም ይሄ ትክክለኛ ባልሆነ ሁኔታ በጣም በተዛባ ሁኔታ ነው የቀረበው። ኢሳትም ላይ ጉዳት ያደረሰ ዘገባ እንደነበር ሁላችንም እናስታውሰውና በጠበቃ ተይዟል። አሁን በቅርቡ በዚህ ላይ አንዳንድ የምንወስዳቸው እርምጃዎች ይኖራሉ። ቢቢሲም ደግሞ በተሻለ ሁኔታ ማስተካከያ ያደርጋል። ግን በዋናነት ጥፋታቸውን አምነውና ተቀብለው እንደውም ይቅርታ ሁሉ ጠይቀዋል። በደብዳቤው ላይ ዘግይተን በመለሳችንም ይቅርታ ይደረግልን፣ ጉዳዩን ለማጣራት ሞክለናል፣ ሆን ተብሎ አይደለም የሚል አይነት እንደምታለው ነገር ነው የጠቀሱት። ግን እኛ ሆን ተብሎ እንደሆነ እናምናለን። በተለይ በኦሮምኛ በተዘጋጀው ላይ ነው። ይሄ አንደኛ ምንጭ ያደረጉት የኦሮምኛ ዝግጅትን ነው። የቢቢሲ የእንግሊዝኛ ዘገባው ላይ ሲቀርብ
ምንጭ ሆነው ቀደም እንዳልኩ የኦሮሚኛ ዝግጅት ክፍልን ነው የተቀሰሱት ያዘጋጀችው ምስራቅ አፍሪካ የምትገኝ አንድ ቢቢሲ ፍሪላንስ ጋዜጠኛ ነች እንደገባን ከሆነ እነሱን ጠይቃቸዋለች ወደኛ ግን መተው ያንን ለማጣራት የሚሞከሩበት ሁኔታ አለ። ቢቢሲ ግን በዚህ ደረጃ አበበ ትልቅ ዓለም አቀፍ ሚዲያ ነው አንድ እንደው ክስ የቀረበበት ሊሆን ይችላል ኢሳትን ሳናገር እንዲህ አይነት የተዛባ ከልምድም 100 አመት የተጠጋው ሚዲያ ነውና እንዲህ አይነት ጉል ስህተት እንዴት ተሰራ? ኢሳት ተጠይቆ ከሆነ ዘገባው የተሟላ ይሁን ነበር ባልተጠየቀበት ሁኔታ እንዲህ አይነት ነገር ማቀረባቸው እነዚህ እዚህ በቋንቋዎች ውስጥ ያሉት ሆን ተብሎ ይሄ የኢሳት ገጽታ እንዲበላሽ የሚፈልጉ ኃይሎች ናቸው ይሄን ዘገባ እንዲወጣ አደረጉትና ይሄን ማስተካከያ ለማድረግ ቢቢሲ እንዴት አቃተው የሚል ነገር ይነሳል። እንግዲህ ማስተካከያ ያደረጉት እነሱ ቀደም እንዳልኩ በዋናነት ሁለት ነገሮች ናቸው። አንደኛ ቪዲዮውን ኢሳት አላዘጋጀውም ሁለተኛ ነገር ደግሞ ኢሳት ሆም ብሎ ይሄን ቪዲዮ አላሰራጨም ወዲያው ይቅርታ ጠይቋል የሚለውን አስተካክለው እንደ አዲስ ስቶሪውን ማስተካከለ በፊት የነበረው ግን ሌላ ነበር በፊቱ ልክ ስታነበው የሚመስለው ነገር ኢሳት አዘጋጅቶ እንደለቀቀው በሚመስል ሁኔታ ነበር አሁን ያንን አስተካክለው እንደገና ስቶሪውንም አስተካክለው ነው የጻፉት ማረሚያው ብቻ አይደለም ከላይ ያለውንም ዝርዝር አስተካክለውታል። አዎ ቀደም ሲል ያልኳለሁ ይሄ የኦሮሚኛው ዝግጅት ክፍል ነው ምንጩ ብላል እንዴት እንደነበር እስቲ ንገረኝ። የኦሮሚኛው ክፍል ነው ምክንያቱም በዚህ በኖቬምበር 12 በወጣው ስቶሪ ላይ ምንጭ አርገው የተቀሰሱት የኦሮሚኛ ዝግጅት ክፍል ነው። የኦሮሚኛ ዝግጅት ክፍል ትንሽ ራቅ ብሎ መሄዷል። የኦሮሚኛ ዝግጅት ስል የቢቢሲ ማለቴ ነው። ለምን እዚህ ዋናው ስቶሪ ላይ ራሱ የቀደም ተከተል እንትን ሲል የቀደም ተከተል ሲሰጡ ይሄን ከኢሳት ጋር የተገናኘው ስቶሪ ወይንም ዜና ዘገባ ሶስተኛ ደረጃ ላይ ነው በሁሉም ቋንቋዎች። የኦሮሚኛ ዝግጅት ክፍል ግን አንደኛ አርጎ ልክ ኢሳት እንትን በሚል ሁኔታ በተጋነነ መንገድ ነው ያቀረበው። ይሄም እኛ ዋናውን ያቀረቡበትንም ስክሪንሾት ስለወሰድ ነው እሱንም ለጠበቃ ሰጥተናል። ስለዚህ የበለጠ በዚህ ጉዳይ ላይ እየሰራንም ስለሆነ የበለጠ ጉዳዩን እንዲጣራ እናደርጋለን። ስለዚህ ፖለቲካ ፍላጎትም ኢንተረስት ያላቸው ጋዜጠኞች ወይም ባለሙያዎች ናቸው ቢቢሲ ውስጥ ያሉትና ታሪኩን በተወሰነ ደረጃ አጣመውታል ማለት እንችላለን። ከምርመራው ጀምሮ ታስታውስ እንደሆነ እነሱም የተደጋጋሚ ርማቶች አድርገዋል። ለምሳሌ ያልታወቁ ኃይሎች ከሱዳን መጥተው መቀሌን ወረሩ የሚል አይነት ዜና ሁሉ እንደዘገቡ እናስታውሳለን። ኃላፊነት በጎደለው መልኩ የኦጋዴን ነጻ አውጪ ግንባር ከኢትዮጵያ መንግስት ጋር የመገንጠል መብት እንዲከበር ለተስማማ የሚል አይነት ነገር ሁሉ አውጥተው እንደገና ማረሚያ ማርገዋል። ይሄ እንግዲህ በሁሉም ቋንቋዎች የሚሰራ ነው። እዛ አካባቢ ብዙ ሰው ጥያቄ አለው። ለምን አንዳንዶቹ ጋዜጠኞች መናቃቸው ናቸው ከህዋት ጋር ቅርበት ያላቸው ነው ከገዢው ፓርቲ ጋር ቅርበት ያላቸው ሰዎች ሁሉ የፖለቲካ አጀንዳ እንደሚኖራቸው ምንም ጥያቄ የለም። እዛ አካባቢ ይንቀሳቀሳሉ። አሁን ደግሞ በኢትዮጵያ ውስጥ ያለውንም ፖለቲካ ስለምናቅ የሆነ ሳይድ የሚያዝ ነገር ይታያል። የሚያቀርቡትም ዘገባ ያነሃል አጥጋቢ አይደለም። ቢቢሲ ዓለም አቀፍ ደረጃውን የጠበቀ ትልቅ የሚዲያ ማሰራጫ ቢሆንም በእነዚህ ቋንቋዎች የአማርኛው ነው ብዙ ጊዜ የማነበው የደከሙ ዜናዎች ናቸው ብዙ ጊዜ የሚቀርቡትም አቀራረቡም ከቢቢሲ ስታንዳርድ በታች የሆነ ነው። እና ደግሞ እዛ ቀድም እንዳልኩ ምናቃቸው ከዚህ ፊትም የተዛባ ታሪክ ወይንም ደግሞ የተዛባ መረጃ ሀገር ቤት ሲያቀርቡ የነበሩ አንዳንድ ጋዜጠኞችም አሉበት። ተመልካቾቻችን እንግዲህ ቢቢሲ ማስተካከያ ማድረጉን የሚገልጽ ማረሚያ ማድረጉን የሚገልጽ ደብዳቤ ለኢሳት ልኳል። በዚህም በየቋንቋዎቹ ማስተካከያ ተደርጓል። ይሄ ማስተካከያ እንግዲህ በቀጣይ ኢሳት ተጨማሪ እንቅስቃሴዎችን ያደርጋል። ምክንያቱም ይሄ ይቅርታ መጠየቅ ያለበት ጉዳይ ከመሆኑ አንፃር ምን ያደረጋችሁ ነው ምን በተመለከተ ምክንያቱም ማስተካከያው ማረሚያው ወጥቷል ግን አርካይቭ ውስጥ ነው ያለው ሰው መመልከት አለበት። አዎ እኛ ደግመን አሁንም ለቢሲ ደግመን እንጽፋለን ዛሬውን እንጽፋለን። ከዛ ባሻገር ደግሞ ቀደም እንዳልኩ በጠበቃ የተያዘ ጉዳይ ነው። ጠበቃችንም እንደዚሁ ለቢሲ ይጽፋል የነሱም ጠበቆችም ነው እና እኛ ጠበቆች የሚናገሩበትም ሁኔታ ወደፊት ይኖራል። ግን እኛ ይሄንን ያደረሰውም በኢሳት ላይ ያደረሰው ጥፋት ከፍተኛ ስለሆነ በቀላሉ የምናው አይደለም። የኢሳትን ስም ለማበላሸትም የታለመ አይነት ነገር ስለማይመስል በህግ አግባብ ቢቢሲ እንደምንጠይቀው ነው። እንግዲህ በዛ ላይም እየሰራን ነው ጠበቃዎቹም እየሰሩበት ነው። እንደባጭሩ ኢሳት በተመለከተ አበበ ኢሳት ከተቋቋመለት አላማ ባለፉት 8 አመታት በኢትዮጵያ ፖለቲካ ውስጥ በአጠቃላይ ካበረከተው አስተዋጽኦ አንፃር እንዲህ አይነት ክስ ነው የኢሳትን ባህሪ ይገልጻል አይገልጽም? ኢሳት እንግዲህ አቅሙ ትልቅ ባይሆንም ግን ደግሞ ብዙ ስራ የሚሰራ ሚዲያ ተቋም ነው። እንደውም እኛ ከእውነት ለመናገር ከምንሰራው
ስራ ብዛትና ክብደት አንጻር የሚሰሩ ስተቶች በጣም አነስተኛ ናቸው ማለት ይቻላል። ይሄን ያህል ከባድ የሚባል ጥፋትም እስካሁን ድረስ ይሳት አላጠፋም። ኦፍ ኮርስ በተወሰኑ ግዛቶች ጥያቄ ተነሳባቸው ዘገባዎችም ኖሮ ያቃሉ። እኛም ደግሞ አስተካክለን ይቅርታ ጠይቀንም እናቃለን። ይሄን እንደማንም ሚዲያ ተቋም ነው እንዳልኩ ቢቢሲ እዚህ ለቢቢሲ ዳይሬክተር ጀነራል ቶኒ ሆል በጻፍኩት ላይ ራሱ አያይዤ ላኩት እንትን አለ ድረገጽ አላቸው ማረሚያ ብቻ የሚያትሙበት ወይንም ደግሞ ማረሚያ ስለዚህ ሲሰሩ ማለት እና እዛ ላይ ብታየው በጣም ብዙ ነው። እንደውም ከዚህ ፊት እንደው ፌክ ኒውስ የሚለውን ነገር ታነሱት አይቀር ቢቢሲ ፌክ ይሆኑ በትክክልም ፌክ ይሆኑ ዘገባዎችን በማቅረብ ከዚህ ፊትም ተጠይቆ ያውቃል። እና እኛ ግን በዛ ደረጃ የሚያስጠይቀን አንድ ነገርም ሰርተና አናውቅም። ይሄም ደግሞ እኛ የሰራነው አይደለም ከውጭ ነው የመጣው። ግን ደግሞ በእኛም በኩል ኃላፊነት ወስደን በችኮላ የተሰራ ስራ ነው ትክክለኛም ስራ አልነበረም ጥፋትም እንደሆነ ምንም ጥያቄ የለውም። በእኛ በኩል ሊደረግ የሚገባውን ርምት ሁሉ አድርገናል። ወደፊትም ደግሞ እንዳይደገም የሚመለከታቸውን በእኛም በኩል እንዲህ አይነት መረጃ የሚያቀርቡትን ሰዎች ሁሉ አናግረን ሁለተኛ ይሄ ጥፋት እንዳይደገም ማረጋገጥ እንደሚያስፈልጋል። ቸኩለን ደግሞ አንድ ነገር ማሰራጨት የራሱ ጉዳት ስላለው ጥንቃቄ እንዲደረግ ሁሉ አድርገናል። በወቅቱ ለውይይትም የቀረበው እንጂ ዘገባም አልነበረም። ያ ቪዲዮ ዘገባ አልነበረም። ለማስተማሪያነትም ይሆናል በሚል ቀና አስተሳሰብ የቀረበ እንደነበረ እናስታውሳለን። ለማንኛውም አበበ ተመልካቾቻችን እንዲረዱትም ነው እነዚህ አሁን ይሄንን ዘገባ ያወጡት አካላት አንተም እንዳልከው በራሳቸው ብዙ ችግሮች ያሉባቸው ነው። ሌላው ቀርቶ ኦሮሚኛ ከዚህ ጀርባ ያሉ ኃይሎችም በኢትዮጵያ አጠቃላይ ሁኔታ ውስጥ ምን አይነት አሉታዊ የሆነ ዘገባዎችን እና ፕሮግራሞችን እንደሚያሰራጩ ይታወቃልና ኢሳትም በዚህ ደረጃ ለማዳከም ይዱበት ርቀት ወደፊትም ሊቀጥል ይችላል። ተመልካቾች የመረዳት ያለባቸው መስሎ አዎ ሊቀጥል የሚችል ነገር ነው። ምክንያቱም ይሄ እንግዲህ እንደ ጦርነት አድርገው የሚያስቡት አለ። እርግጥ ኢሳት ጦርነት ውስጥ ነው ብሎ ራሱን አስብም። ግን ደግሞ ሌሎች ኢሳትን አይነት ትልቅ ተጽዕኖ በኢትዮጵያ ፖለቲካ ላይ ያላቸውን ሚዲያዎች ለማምታትና ለማዳከም ጥርጣሬም ለማፍጠር የሚያደርጉ ጥረት አለ። ቅንጅትም ፈጥረዋል። ግን ደግሞ ይሄ አይሳካም። ምክንያቱም ኢሳት የተቋቋመለት አላማ ምን እንደሆነ ይታወቃል። ባለፉት 8 ዓመታትም በኢትዮጵያ ፖለቲካ ሂደት ላይ ያለው ተጽዕኖ ሁላችንም የምናውቀው ነው። ይሄ ተጽዕኖ እየጨመረ ኢሳትም ደግሞ ወደ ተሻለ ደረጃ እየሄደ ያለበት ሁኔታ ስላለ ብዙ ነገር እየተሰራ ነው። በተለይ የኢሳትን ደረጃ ከፍ አድርጎ ለመቀጠል ከሀገር በሀገር ቤትም አሁን የተጀመረው እንቅስቃሴ ጅምር ነው። ገና ብዙ ይቀረዋል። ግን ደግሞ ያ ሁሉ ተስተካክሎ እዚህም በውጭም የምንሰራው እንደዚሁ ተጠናክሮ የሚቀጥልበትን መንገድ ሁሉ እያፈላለግና እየሰራንበት ስለሆነ የበለጠ ተጠናክሮ ይቀጥላል እንጂ በእንደዚህ አይነት እነዚህ ጉዳዮች ትንሽ ናቸው። እርግጥ ተጽዕኖ አላቸው፣ ግን ትንሽ ናቸው። ከዚህ ባሻገር ብዙ ስራም ስለምንሰራ ኢሳትም ደግሞ ይጎዳናል ብሎ የሚያስቡ ምችም ይጎዳናል ብሎ የሚያስብ በተለይ እውነትን ባወጣ ቁጥር በዛ እውነት የሚጎዳ አለ። ባለፉት 8 ዓመታት ትልቁ ተጎጂ በኢሳት ከማንም በላይ ህዋት እንደሆነናቃለን። ለምን የህዋትና አጋሮቹን ወንጀሎች ሙስናዎች ከኢሳት በላይ አጋለጠ ይላል። ይሄም ደሞ ነው ከፍተኛ ለውጥ ለማምጣት ህዝቡንም ያነቃቃው እነሱንም ውስጥ እንዲፈረካከሰው ያረጋቸው የሚነገረው እውነት ነው። እውነት ፓወር አለውና አሁንም የኢሳት መሰረቱ እውነት ነው። በዛው ኃይለ ነው የሚቀጥለው። እውነትን የበለጠ አጉልቶ ማውጣቱ ይቀጥላል። ስለዚህ ይሄ ነገር ተጠናክሮ መጨረሻውን ለማየት የምንችል ይመስለኛል። በህግ የተያዘ ጉዳይ ነው። አበበ በጣም አመሰግናለሁ። የሚጨምረው ከሌለ ለመጨመር የምፈልገው ነገር ምንድነው? እንግዲህ ኢሳት በሀገር ቤትም ውስጥ በአለም ዙሪያም በርካታ ደጋፊዎች አሉት ናቸው፣ የሚመሰገኑ ደጋፊዎች አሉት ናቸው። እነዚህ ደጋፊዎች ልክ የኛኑ ያህል የሚቆረቆሩ ናቸው። ይሄ ሲወጣ ብዙ ሰው ደውሎልናል፣ ብዙ ሰው ኢሜይል አድርጓል። እንዴት ሊሆን ቻለ? ቢቢሲስ በዚህ ደረጃ ኢሳትን ትኩረት አድርጎ እንዴት ሊሰራ ቻለ የሚለውን ጥያቄ አንስተዋል። አግባብ የነበረው ነገር ነው። እኛም ያንን በጣም ሲሪየስ ሊወስደን ነው የተከታተል ነው። አሁንም ደግሞ ውጤት የሚያሳየው እኛ ሳንሆን ቢቢሲ ነው የተሳሳተው። ለምን እኛ በአግባቡ ወዲያውኑ ያንን ቪዲዮ ከአየር ላይ አውርደናል። በነገራችን ላይ አልተላለፈም፣ ፌስቡክ ላይ ብቻ ነበር። ያንን ቆርጠን አውጥተናል። ከዛም ባሻገር ደግሞ በበነገታው ደግሞ ወተን እኔ ራሴ ጭምር አንተም በነበርክበት በስፋት ይቅርታ ጠይቀንበታል። ይሄ እንደውም ብዙ ሚዲያዎች ከሚያረጉት በላይ ነው ያረግነው። ይሄን ነገር ለማስተካከል ማለት ነው። ኮንተብሉ የተሰራም ስህተት አልነበረም። ስህተቱ ግን ዞሮ ዞሮ ስህተት ነው። ግን ደግሞ ቢቢሲ ያቀረበበት በተዛባ ሁኔታ ነው። እርግጥ ይሄን ዜና የጻፉት ሰዎች አያውቁም ነበር። ከበስተጀርባ ግን ያሉትና መረጃ እናቀብላለን ብለው ኢሳት በዚህ እንዲጠቀስ ጥረት ያደረጉት ሰዎች እነማን እንደሆኑ ራሳቸውን ያውቃሉ። እኛም ግን የበለጠ
ቅድም እንዳልኩ በህጋዊ አግባብ የምንሄድበት ነገር ስለሆነ አሁንም በቀላሉ ምንተው አይደለም የበለጠ ማስተካከያም ተደረገው በኢሳትም ላይ ለደረሰው ጥፋት ካሳ ሁሉ የምንጠይቅበት ሁኔታ እንደሚኖር አልጠበቀም። እንግዲህ አበበ ከምንም በላይ ደግሞ የኢሳት የታማኒነት ማረጋገጫ የሚሰጠው ኢትዮጵያ ህዝብ ነው። በእርግጥ ቢቢሲ ከዛ ከቢቢሲ እናገኛለንም በሚል አይደለም ነገሩ ስለሚጎዳንም ካለም አቀፍ አንጻር እንጂ በዋናነት የኢትዮጵያ ህዝብ ነው የኢሳትን ታማኒነት ምስክርነት ሊሰጥ የሚችለው ይመስለኛል። አዎ ቢቢሲ በነገራችን ላይ በአማርኛ በኦሮምኛ በትግርኛ አገልግሎት መስጠቱ ትልቅ ነገር ነው ይመሰገን የሚገባው ነገር ነው። ግን አሁንም የጥራት ጉድለትና ችግር እንዳለበት እኛ እናቃለን። እነሱ ላቁ ይችላሉ። እኛ እንደውም እየተከታተልን ለበላለቆች ሁሉ ወደፊት እናሳውቃለን። ይሄ የተዛቡ መረጃዎችም ይለቀቃሉ። ሬሌቫንት ያልሆኑ ነገሮች ሁሉ ከደረጃ በታች የሆኑ ነገሮች ነው የሚሰሩት እንጂ የቢቢሲ ደረጃን የሚመጥን ነገር አይደለም እየተሰሩ ያሉት በእነዚህ በምስራቅ አፍሪካ ሴክሽን። ስለዚህ እሱንም በተመለከተ እኛም ልዩ ትኩረት አድርገን ዜናዎቻቸውንም ዘገባዎቻቸውንም እናያለን። እነሱም ደግሞ በተሻለ ሁኔታ መረጃ እንዲያቀርቡ ልናስገዳቸው ሁሉ እንችላለን ማለት ነው። ኢሳት ግን ዞሮ ዞሮ አሁን የቢቢሲና ኢሳት አቅምም ኢትዮጵያን በተመለከተ ተመጣጣኝ አይደለም። ለምን እኛ 24 ሰዓት ነው የምንሰራበት የኢትዮጵያን ጉዳይ፣ እነሱ የ20 ደቂቃ ዘገባ እና ድረገጻቸው ላይ የተወሰነች ነገር ነው ስቶሪ ብለው የሚሰሩት። እኛ ግን ያው ለተቀነ የምንሰራበት በስፋት ስም ስለሆነ ያገራችንን ጉዳይ የምንዘግበው አሁንም ኢሳት የበላይነቱን ይዞ ይቀጥላል። ቢቢሲ ውስጥ የሚሰሩ ሰዎች ይሄንንም ከገንዘብ ያስገብተው በመተባበር ስሜት መስራቱ ነው እንጂ አንዱ አንዱን ለማጥቃት በተለይ ደግሞ የሚዲያ ስም ለማጥፋት የሚደረግ ጥረት መልሶ የሚጎዳው እንደ ቢቢሲ አይነት ተቋሞች ነው። አሁን ቢቢሲ ይሄንን አስተካካይም ለማድረግ መገደዱ ራሱ ሽንፈቱ የነሱ ነው እንጂ የኛ አይደለም። አመሰግናለሁ አበበ። ተመልካቾቻችን የእንግሊዝ የዜና ማሰራጫ ኮርፖሬሽን ቢቢሲ ኢሳትን በተመለከተ ያወጣውን ማስተካከያ ወይም ማረሚያ መነሻ አድርገን ያዘጋጀነው አጠር ያለ መሰናዶ ይህን ይመስላል። ጤና ይስጥልን።